ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። ክብራን አድማጮች በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንደሁል ጊዜው ዛሬም ጋበዝኩ። በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል ክብራን አድማጮች ሰበር መረጃ ነው። ይህ መረጃም በተለይም የኦነግ ሸኔ ቡድን የደቡብ ዞን ዋና አዛዥ የነበሩት ጃልጎልቻ ደንጌ በቅርቡ በሰላማዊ መንገድ ለመታገል በሚል ከቀናት በፊት ወደ ኢትዮጵያ ከኬንያ መግባታቸው የሚታወቅ ነው። ይህንን ተከትሎ እንግዲህ ጃልጎልቻ ደንጌ በኦሮሚያ ቴሌቪዥን ላይ በኦሮምኛ ቋንቋ ቃለ መጠይቅ አድርገዋል። በዚህም ቃለ መጠይቅ ላይ በርካታ ሚስጥሮችን ስለ ኦነግ ሸኔ እንዲሁም አዲስ አበባ ስላለው ኦነግ ቡድን ስለነ ዳውድ ኢብሳም እንዲሁም ስለነ ጃልመሮ በሰፊው በርካታ ሚስጥሮችን ነው ያጋለጡት። እንዲሁም ደግሞ ከህወሓት ጋር ሊሰራ ስለታሰበው ድርድር ጭምር በሰፊው ነው የተናገሩት። በርካታ ሚስጥሮችንም አጋልጠዋል ኦሮሚያ ቴሌቪዥን። ይህንንም የማስደምጣችሁ ነው የሚሆነው። በጣም በርካታ ነገሮች ናቸው መደመጥ ያሉባቸው ናቸው። በተለይም በኦነግ ሸኔ ጉዳይ ብዙ ጥያቄ ያለን አሁን ጥያቄውን የሚያብራራና በሰፊው ሁኔታዎችንም የሚገላልጥ ሆኖ ነው የተገኘው ይህ ቃለ መጠይቅ፣ የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች ከወደ ሱዳን ወደ ተሰማው መረጃም እንዲሁ የማካፍላችሁ ነው የሚሆነው። በተለይ በሱዳን አመራሮች መካከል መከፋፈል ተፈጥሯል በሚል በሰፊው በተለያዩ ሚዲያዎች ሲወራ የነበረውን ጉዳይ እውን የሚያደርግ የሱዳን ውጭ ጉዳይ ሚኒስትር በገሃድ ወጥተው መከፋፈል መሀላችን ተፈጥሯል ሲሉ ይፋ አድርገዋል። ይህንንም የተመለከተ የማጋራችሁ መረጃ ይኖራል። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም ዝርዝር መረጃዎችን አድምጡ ግብዣይ ነው። ወደ መረጃው አለፍ፣ አብረን እንከታተለው። በቅድሚያም የኦነግ ሸኔ ቡድን የደቡብ ዞን ዋና አዛዥ የሆኑትና ቡድኑንም በመልቀቅ በሰላማዊ መንገድ መታገል እንደሚፈልጉ ገልጸው ከቀናት በፊት ወደ ሀገር ቤት የገቡት ጃልጎልቻ ደንጌ የኦነግ ሸኔ ቡድንና የለቀቁበትን ሚስጥር በሚመለከት በሰጡት አነጋጋሪ ቃለ መጠይቅ በርካታ ሚስጥሮችን ስለ ኦነግ ሸኔ አጋለጡ። ጃልጎልቻ ደንጌ በኦሮምኛ ቋንቋ ለኦሮሚያ ቴሌቪዥን በሰጡት በዚሁ አነጋጋሪ ቃለ መጠይቅ ላይ እንዳሉት ከሆነ በነ ዳውድ ኢብሳ የሚመራው ኦነግ ሸኔ ከሚባለው ቡድን ተለይቼ ሰላማዊ ትግል ላይ ነኝ በማለት እዚሁ አዲስ አበባ ተቀምጦ ቢናገርም በተቃራኒው ግን ከጃልመሮ ጋር ውስጥ ለውስጥ እንደሚገናኙና መረጃ እንደሚያቀብሉ በፍጹም የሚናገሩት ነገር ስህተት እንደሆነ ይፋ አድርጓል። በዚህም ደግሞ ይባስ ብለውም ከህወሓት ጋር ለመተባበር ሲነሱ ሁሉም ነገር በቅቶኝ ወደ ኢትዮጵያ ለመግባት አሰብኩኝ ብሏል። እንዴት የኦሮሞን ህዝብ ሲገድል ከነበረ የህወሓት የሽብር ቡድን ጋር መተባበር ይቻላል በማለት የሚጠይቁት ጃልጎልቻ ደንጌ ፈጽሞ ይህ የምቀበለው አይደለም ብሏል። የደቡብ ዞን ለ28 ዓመታት ተቀላቅለው መቆየታቸውን የገለጹት ጃልጎልቻ ደንጌ በቡድኑ መካከልም የውስጥ ግጭትና የአባላት ተቃርኖ መፈጠሩን ጠቅሰው የእኔና ስመራቸው የነበሩ አባላትም አሁን ባለው መንግስትና የኦሮሞ ህዝብን ተጨባጭ ሁኔታ ላይ የአመለካከት ልዩነት መሃላችን በመኖሩ የስነ ልቦና ልዩነት ጭምር ፈጥሮብን ነበር ሲሉ ያለውን ሁኔታ አስረድተዋል። እኔ ጦሩ እንዲንቀሳቀስ የሚፈልግበትና እነሱ የሚፈልጉበት ሁኔታ በተለይም አሁን ኢትዮጵያም ሀገሪቱ ካለችበት ሁኔታ ጋር የማይሄድ ነው ሲሉ የኦሮሞ ነጻነት ሰራዊት የፖለቲካ ድርጅት ወይም የፖለቲካ አመራር ሳይሆን ለነጻነት የሚታገል ኃይል ነበር እኛ የገነባ ነው በሚል በተቃራኒው የመቆመም ሀሳብ ውስጥ ገብተናልን ብለዋል። በተለይም የጠቅላይ ሚኒስትር ዶክተር አብይ አህመድን የሰላማዊ ጥሪን ተከትሎ ጦሩ ወደ ሀገር ቤት ሲገባም ሰራዊቱም በጠቅላላ ለምን ወደ ኢትዮጵያ አይገባም? አመራሮቹ እነ ዳውድ ኢብሳ ገብተው እዚያው አዲስ አበባ በሰላም እየኖሩ አይደለም ወይም? ይሄስ ተዋጊው በዱር በገደሉ ስለምን ይወድቃል? እነርሱ ተስማምተው ከገቡ እኛስ የማንገባበት ምክንያት ምንድን ነው? በሚል ላነሳው ጥያቄ ምላሽ አጥቻለሁ የሚሉት ጃልጎልቻ ደንጌ የጠበቀኝ ግን በድብቅ እኔ ላይ ክትትል ማድረግ ነበረ። እነርሱም በሁለት ቢላ መጫወት ነበር የፈለጉት። እዚያም ህጋዊ በመምሰል የፖለቲካ ፓርቲ አዲስ አበባ ላይ መስርተዋል። ጦሩ ይግባ በማለት በሚዲያ ይናገራሉ። ነገር ግን ከሚዲያው በኋላ ደግሞ እንዳትገቡ፣ በፍጹም እዚያው ባላችሁበት ቆዩ በማለት መረጃ ይሰጡናል። ይህ የተዛባ ነው። እነሱ ገብተው ጦሩ የማይገባበት ምን ምክንያት አለ? በማለት ነው የሚገልጹትም።
ጃልጎል ቻደንጌም በስሩ ያሉትን ጦሮችንም አሳምኖ ይዞብን ይገባል በሚል ከፍተኛ ሴራ ሲያሴሩብ ነበር በማለትም የተፈጠረውን ሁኔታ ይገልጻል። በአቶ ዳውድ ኢብሳ የሚመራውና አዲስ አበባ የሚገኘው የኦነግ ቡድን በተለይም በሚዲያዎች ላይ በመቅረብ ጦሩ ይግባ በሚል አስተያየት በመስጠት ሰላማዊ ለመምሰል የሚሞክሩት አካላት ወደኛ ደግሞ መተው እንዳትገቡ ሲሉ ሰላማዊውን ትግል የተቀላቀሉ በመምሰል የማያዋጣቸው ከሆነ ኃይል ለመጠቀም ሲሞክሩ ነበር ብሏል። ጃልጎልቻም ይህንንም ሲያስረዱ እነርሱ ሰላማዊ በመምሰል እዚያም በፖለቲካ ይታገላሉ፣ ነገር ግን የአብይን መንግስት መጣል ካልቻሉ ደግሞ ወደ ወታደራዊ አመራርና ወደ ውጊያ ለመመለስም ያስባሉ። ስለዚህም በሁለት ቢላ ለመብላት ነው የሞከሩት። ያለው ሁኔታ ይህ ነው። ከዚህም በኋላ ከጃልመሮ ጋር በመጣመር ነው ይህንን ሁሉ የዘረጉት። በነገራችን ላይ ጃልመሮ ማለት የኦነግን ተዋጊ ሰራዊትን የተቀላቀለው ገና 3 አመት እንኳን አሎ ነው። በምዕራብ ኦሮሚያም የተፈጠሩ ግጭቶች ላይ ነው የስሙ እየገነነ የመጣው እንጂ ገና አዲስ ሰው ነው በማለት ስለ ጃልመሮ መረጃ ሰጥቷል። ጃልጎልቻ ደንጌም በመሆኑም ይህንን የኦነግ ቡድንን ለቅቄም ወደ አዲስ አበባ መምጣቴን ተከትሎ ቀድሞውኑ ስልጣን ላይ አልነበረም በሚል የሚያቀርቡብኝ ጥያቄና ትችትም በተለይም ጦሩ ወደ ኢትዮጵያ እንዳይገባ በገንዘብና በጥቅማጥቅም ጭምር ደልለው በያዟቸው አመራሮችና አባላት የኔን ስራ ውድቅ ለማድረግና ዋጋ ቢስ ለማስመሰል እየሰሩ ነው ያሉት ጃልጎልቻ ኦነግ ሙሉ በሙሉ በሰላማዊ ትግሉን ለመቀላቀል ኢትዮጵያ አልገባም፣ ግማሹም ጉለሌ ነው ያለው፣ ቀሪው ደግሞ በጦሩ ዝግጅት ላይ ነው ያለው። ለዚህም ተጠያቂው የኦነግ አመራር የሆኑት ኦቦ ዳውድ ኢብሳን ጨምሮ ሁሉም አመራሮች ናቸው በማለት ገልጿል። ኦቦ ዳውድ ኢብሳም የሀገር ሽማግሌዎች ሳይቀሩ ጦሩ ወደ ኢትዮጵያ እንዲገባ ሲጠይቋቸው በይሁንታም ወደ እኔ ሲልኳቸው በእጃዙር ደግሞ ቀሪው ኃይል ወደ ኢትዮጵያ ለመግባት እንዳይስማማ በመግለጽም ሰላማዊ ሰው በመምሰል የጦር አውድማ እየገነቡ ናቸውም በማለት ሁኔታውን አጋልጧል። ጃልመሮን በሚመለከትም በሰጠው መረጃ የአመራሩን መልእክትም ከጦሩ ጋር የሚያገናኘው እኔ ከሌለው አጠቃላይ ሰራዊቱ ይሞታል በሚል የሚገልጽልን ጃልመሮ ነው። ጃልመሮ በዩኒቨርሲቲ ረብሻ ምክንያት ከትምህርቱ ከታገደ በኋላ ወደ ጫካ በመግባት ወጣቶችን ሲመለምልና በማሰልጠንም ሲልክ እንደነበር የጠቀሰው ጃልጎልቻ ደንጌ በዳውድ ኢብሳ ምክንያትም ወደ ኡጋንዳ በመሄድ ፖለቲካ እንዲማር መደረጉን የቅርብ ጊዜ የምዕራብ ዞንን ዋና አዛዥ ተደርጎ መሾሙን አስታውሰው የፌዴራል መንግስቱ ጋርም በሰላማዊ ትግል ለመቀጠል ተስማምተን የነበረ ቢሆንም እነርሱ ግን በሱዳን የነበረውን ግጭት በመጠቀም ራሳቸውን አጠናክረው ጥቃት በመፈጸም እንታገልለታለን የሚሉትን የኦሮሞን ህዝብ እየጨረሱ ነው ሲሉ ያለፉትን አመታት የቆየሁትም ለቡድኑ በነበረኝ ከፍተኛ ክብር ነበር፣ አሁን ቡድኑ መልኩን ቀይሯል በማለት ስለ ሁኔታው ገልጸዋል። በሌላ በኩል አሸባሪው የህወሓት ቡድንና የኦነግ ሸኔን ጥምረት በተመለከተም እንደገለጹት የኦሮሞን ህዝብ ሲያባረርና ሲገድል ሲጨቁንም ከኖረ በኋላ እንዴት የኦነግ ሸኔ ከህወሓት ጋር ትብብር መፍጠር የቡድኑን ትክክለኛ አለመሆን ያሳያል ያሉት ጃልጎልቻ ደንጌ ህወሓት የዘረፈውን መሳሪያ ለመካፈል አሊያም በህዝብ ስም ለመቀለድ ካልሆነ በስተቀር ትክክለኛ ምክንያትም የላቸውም ሲሉ ኦነግ ሸኔ ለ48 ዓመታት ያክል ሲታገል 28ቱን ከወያኔ ጋር ነበረ የታገለው፣ ያውም ደግሞ ህዝብ እየገደለና እየታሰረ እየተሰቃየ መስዋዕትነትም ህዝቡ ለቡድኑ ብሎ ሲከፍል ከቆየ በኋላ ለ3 ዓመት ከስልጣን መውረድ አቅቶት በድጋሚ ጦርነት ከቀሰቀሰ ጠላቱ ህወሓት ጋር ማበር ፍጹም ወንጀል ነው ብሏል። በቀጣይም ህይወታቸው ሰላማዊ ህይወትን ለመምራትና ከወገኖቻቸው ጋር ለመኖር እንዳሰቡ የሚናገሩት ጃልጎልቻ በጫካ ውስጥም ለኦነግ ሸኔ እየታገሉ ላሉ ወጣቶች በሙሉ ሰላማዊ ትግልና ጦርነት አንድ ላይ አይሄድም፣ በእናንተ ትግል ደምና ህይወት እዚህ የተንደላቀቀ ኑሮ አዲስ አበባ ለሚኖሩ የሚነዷችሁ ሰዎች አሉ፣ ንቁ በማለት መልእክት ያስተላለፉ ሲሆን እናንተም ኦሮሞን ከወለደች እናት የተወለዳችሁ
ናችሁን ጂም ጫካ ለመኖር የተፈጠራችሁ አይደላችሁ የገዛ ወገናችሁን እንድትገድሉ የተደረጋችሁትም መጠቀሚያ ሆናችሁ እንዳትቀሩ ሲሉ ህይወትም በተሰብ ወላጅና የሚፈልጋችሁ ብዙ ሰው ያላችሁ በመሆኑ ውጤት አልባ ለሆነና ለጥቂቶች ብቻ በሚሆን ጥቅም ዋጋ አትክፈሉ ጩበትን የትጥቅ ትግል በመተው በሰላም ወደ ሀገራችሁ ግቡ ሲሉ ጥሪ አቀርበዋል። በሌላ ዜና ጎረቤት ሱዳን በሱዳን አማራሮች መካከል ከፍተኛ መከፋፈል ተፈጥሯል በሚል በስፋት ሲነገር መቆየቱ አይዘነጋም። በዛሬው ዕለት ከወደ ሱዳን በተሰማው መረጃ የቀድሞ የሀገሪቱ ፕሬዝዳንት አልበሽርን በዓለም አቀፉ የወንጀለኞች ፍርድ ቤት አሳልፎ የመስጠቱ ጉዳይ በሱዳን ካቢኔ አባላት መካከል ከፍተኛ መከፋፈልን እንደፈጠረ የሱዳን የውጭ ጉዳይ ሚኒስትር መርየም አልሳዲቅ አልማሃዲ አምነው ይፋ በማድረግ ተናገሩ። ተከፋፍለናል ብለዋል። የውጭ ጉዳይ ሚኒስትሯ ከጉዳዩ ጋር በተያያዘ ሲቪልና ወታደራዊ አመራሮችን ባካተተው ሉዓላዊ የሽግግር ምክር ቤት ውስጥ ከፍተኛ መከፋፈል ተፈጥሯል ሲሉ ሁኔታውን ይፋ አድርገዋል። የአልበሽር ጉዳይ በዘሄግ ወይስ በካርቱም በሚቋቋምና የዓለም አቀፉ ፍርድ ቤት በሚመራው የፍርድ ሂደት ይዳኝ የሚሉ ውይይቶች እንደነበሩ ያስታውሳሉ። ሚኒስትሯም የጋራ ስምምነት ላይ መድረስ እንዳልተቻለም ተናግረዋል። የሽግግር ምክር ቤቱ በአልበሽር ብቻም ሳይሆን ግልጽ እንዲሆኑለት የሚጠይቃቸው የተለያዩ ጉዳዮችም አሉ። በእኛ በሲቪል አመራሮቹ በኩል ደግሞ አልበሽርም ሆነ ሌሎችም የሰብአዊ ጉዳዮች ሚኒስትር የነበሩትን አህመድ ሃሮን መሰል ተቃውሞ ተጠርጣሪ ሚኒስትሮችም ለዓለም አቀፉ ፍርድ ቤት ይቅረቡ የሚል ግልጽ አቋም ነበረንም ያሉት ሚኒስትሯ ለኛም አልበሽርን አሳልፎ ለመስጠትም ብቻ ሳይሆን የዳርፉር ሰለባዎችም ፍትህ እንዲያገኙ ለማድረግ ቁርጠኝነቱ አለን። ሆኖም ግን የዓለም አቀፉ ፍርድ ቤት በአልበሽር አገዛዝ የተፈጸመውን ወንጀሎችም ሰፋ አድርጎ እንዲመረምርና የፍርድ ሂደቱም ከ2002 እስከ 2004 ባለው ጊዜ ብቻ እንዳይገደብ እንፈልጋለን። እንዳለመታደል ሆኖ ግን ነገር ግን በምክር ቤቱ አባላት መካከል ይህንን ጨምሮ ሌሎችም ውሳኔዎች እንዴት ይተግበሩ በሚለው ጉዳይ ላይ መግባባትም ሆነ መስማማት አልቻልንም ብለዋል። በተለይም በቅርቡ በሱዳን በተደረገውና ያልተሳካ የተባለው መፈንቅለ መንግስት የተካሄደው በቀድሞ ፕሬዝዳንት ኦማር ሐሰን አልበሽር ታማኝ ወታደራዊ መኮንኖች ነው ከመባሉ ጋር ተያይዞ አስተያየታቸውን የሰጡት መርየም አልሳዲቅ ሙከራው በሱዳን ውስጥ ብልጭ ያለውን የእውነተኛ ዲሞክራሲ የሚያጨልም ነው ሲሉ ተደምጠዋል። ሚኒስትሯ ድርጊቱ በሱዳናውያን እንዲሁም በወታደራዊ መዋቅሩ መካከልም መከፋፈሎች እንዳሉ ማመላከቱንም ግን አልሸሸጉም። ሱዳን ነጻነቷን ከተቀዳጀች እንደ ፈረንጆቹ 1956 ወዲህ ተደጋጋሚ የመፈንቅለ መንግስት ሙከራዎችን አስተናግዳለች። የራሳቸው የመርየም አልሳዲቅ አባት ሳዲቅ አልማሃዲ በ1989 የሱዳን ጠቅላይ ሚኒስትር ሆነው ከተመረጡ በኋላ ነበር አልበሽር በመሩት ግልበጣም ከስልጣን የተወገዱት። ሆኖም ሱዳን አሁን በእንዲህ አይነቱ ሁኔታ የምትሸነፍ እንዳልሆነች ገልጸዋል። ሱዳናውያን አብዮታውያንም የሚቀለብስም የትኛውንም አይነት የግልበጣ ሙከራ ሱዳናውያን አይፈቅዱም ነው ያሉት መርየም አልሳዲቅ። በዚሁ ቃለ ምልልስም በመካከላችን ከፍተኛ መከፋፈልም ተፈጥሯል ሲሉም በሱዳን አመራሮች መካከል ከፍተኛ መከፋፈል መኖሩን ይፋ አድርገዋል። ክብራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት ያለም ዳር ቸር ያቆየን።